እሺ እንዴት ናችሁ? በዚህኛው ቪዲዮ ደግሞ የምናየው ፕሮጀክታችን ላይ ሪፖርቶችን እንዴት ክሬት እናደርጋለን ነው። ሪፖርቶች ስንሰራ ምንም ሰርድ ፓርቲ ቱሎችን አንጠቀምም፣ ሌሎች ሶፍትዌሮችን አንጠቀምም። ሲምፕሊ የቪዥዋል ስቱዲዮ ላይ ያለውን ሪፖርት ነው የምንጠቀመው። ኦኬ፣ ስለዚህ እሱን ነው ክሬት የምናደርገው። አሁን ምን ሪፖርቶች ነው የሚያስፈልጉን የሚለውን ዳታቤዛችንን ስንሰራ ቪዎች ዲፋይን አድርገናል። ስለዚህ እዚህ ላይ 3 ሪፖርት እንሰራለን ብለን 3 ቪው ዲፋይን አድርገናል። ስለዚህ እነዚህን ቪዎች የሚጠቀም ሪፖርት ነው የምንሰራው ማለት ነው። ይሄንን ሪፖርት ስንሰራ ግን ቪዥዋል ስቱዲዮ ላይ አድ እንዴት ነው የምናደርገው? ፕሮጀክታችን ላይ ራይት ክሊክ እናደርጋለን። አድ ኒው አይተም እዚህ ላይ ቪዥዋል ስቱዲዮ ቪዥዋል ሲ ሻርፕ አይተምስ የሚለው ላይ ሪፖርቲንግ የሚላል። አብዛኞቹ የቪዥዋል ስቱዲዮ ኢንስታሌሽኖች ላይ ሪፖርቲንግ የምትለው ሜኑ ትኖራለች። አንለስ ትክክለኛ ሴታፕ ተጠቅመን ካልጫልን በስተቀር ወይ ደግሞ ኤዲሽናችን ትክክል ካልሆነ አሁን የኔ ኢንተርፕራይዝ ኤዲሽን 2015 ኢንተርፕራይዝ ኤዲሽን ስለሆነ ነው። ስለዚህ እሱን ቼክ ማድረግ ያስፈልጋል ማለት ነው። ስለዚህ አሁን እዚህ ላይ እኛ የምንፈልገው ሪፖርት እና ሪፖርት ዊዛርድ የሚሉት የማይክሮሶፍት ሪፖርቶች ናቸው። ዴቭ ኤክስፕረስ የሚለው ግን ሰርድ ፓርቲ ቱል ነው። እዚህ ሌላ የሪፖርቲንግ ላይ ትኩረት ሰጥተው የሚሰሩ ሌሎች ካምፓኒዎች ኢንተግሬት ያደረጉት የሪፖርቲንግ ቱል ነው። እኛ የምንፈልገው ኖርማል ሪፖርቱን ነው አሁን የምናየው። ስለዚህ RDLC ሪፖርት ይባላል፣ ፋይል ኤክስቴንሽኑን እንደምታዩት ማለት ነው። እዚህ ላይ የመጀመሪያውን ሪፖርታችንን ለመስራት ምሳሌ ምን ቪው ነው ያለን? ሙቪ ሴል ሊስት ማይበት አለ፣ ሙቪ ሬንታል ሊስት አለኝ፣ ከዛ ደግሞ ሙቪ ሊስት አለ። ስለዚህ አሁን ሙቪ ሊስት ሲምፕል ስለሚሆን መጀመሪያ ከሙቪ ሊስት እንጀምር። ስለዚህ የሪፖርት ስማችን ምንድነው የምንለው? RPT ሙቪ ሊስት ላለው ማለት ነው የሪፖርት ስም። አድ ስንል ሪፖርት ዊዛርድ የሚለውን ስለሆነ የመረጥነው ዊዛርድ ይመጣል፣ ጋይድ ያደርገናል ማለት ነው። አሁን choose a data source type ይለኛል። ከዳታቤዝ ነው የምንወስደው። ኔክስት ዳታ ሴት ክሬት እናደርጋለን። እዚህ ጋር ኮኔክሽን ስትሪንግ እንነግረዋለን። አሁን ዳታቤዛችን የሚጠቀምበት ኮኔክሽን ስትሪንግ አለን አይደለ? እዚህ እሱን መምረጥ እንችላለን ማለት ነው። ይሄ ኮኔክሽን ስትሪንጋችን ኤስኤ ፓስወርድ ስለሚጠቀም ሴንሲቲቭ ኢንፎርሜሽን አለው። ሴቭ ላድርገው ወይ ነው? የስ ሴቭ አድርገው ወይም ኢንክሉድ አድርገው። ኔክስት ከዛ ይሄንን ኮኔክሽን ስትሪንግ ሴቭ አደርጋለሁ ይላል። ፋይን ሴቭ ያድርግ፣ ራሱ የሚጠቀምበት ነው። ኔክስት እዚህ ጋር ለሪፖርት መጠቀም የምትፈልጉትን ዳታቤዝ ኦብጀክት ምረጡ ነው የሚለው። ሙቪ ሊስት የሚለውን ቪው ነው የምጠቀመው። ስለዚህ ይሄንን እመርጣለሁ ማለት ነው። ከዛ ዳታ ሴት ኔም እንደዚህ ብሎ የራሱን ዳታ ሴት ኔም ይሰጣል። ፊኒሽ። ኦኬ፣ ስለዚህ ዳታ ሶርሳችን ይሄ ዳታ ሴት ነው አለ ማለት ነው። ኤኒ ታይም ዳታ ሴታችንን አፕዴት ማድረግ እንችላለን ወይ የፈለግነውን መጨመር እንችላለን። አሁን አቬሌብል ዳታ ሴትስ ብሎ እዚህ ዳታ ሶርሱ ላይ ከመረጥኩት ውስጥ አሁን አንድ ቪው አርል ያስገባ ነው። እዚህ ያ ቪው ይመጣልኛል። ይሄ ስሙ ዳታ ሴት 1 ነው የሚለው። ይሄንን ሙቪ ሊስት ዳታ ሴት እንበለው። ከዛ ኔክስት። አሁን እነዚህ ኮለሞች አሉ። ሪፖርታችን ላይ እንዴት ነው የሚደረደሩት የሚለውን ደግሞ በዊዛርድ የምናሳይበት ነው። አሁን ይሄን ሙሉውን መርጬ እዚህ ቫልዩስ የሚለው ላይ አመጣዋለሁ። ከዛ ቫልዩስ የሚለው ላይ ሳመጣው ሪሊዝ ይር የሚለው ቁጥር ስለሆነ ታይፑ ኢንት ስለሆነ ሰምም ለማድረግ መፈልግ መስሎት ነው። ይሄንን ሰም የሚለውን አልፈልግም እንላለን። እቺን ቀስቷን ነክተን እዚያውን ሁሉንም ኮለሞች ክሊን አድርጎ ነው የሚያሳየኝ ማለት ነው። እናንተ ግሩፖቹን ቴስት ማድረግ ትችላላችሁ። በዛው ግሩፑ ላይ እነዚህን እያስቀመጣችሁ ኔክስት ስትሉት እዚህ ጋር የሰራችሁትን ነገር በዲዛይን ስለሚያሳያችሁ እንደዚህ ቴስት ያደርጋችሁ ማየት ትችላላችሁ፣ ምን ማለት ወይም ኢምፕሊኬሽናቸው ምን እንደሆነ ማለት ነው። ኔክስት። አሁን የተለያዩ የሪፖርት ዲዛይን ስታይሎች አሉ። ሞስትሊ ከለሪንጉን ነው የሚቀያየረው። እዚያውን አንደኛው ይሁን ፊኒሽ
ፊኒሽ ስንል ሪፖርታችን ተፈጠረ ማለት ነው። ኦኬ ከዛ ይሄንን ሪፖርት በፎርም እንዴት እናየዋለን የሚለውን በኋላ እናየዋለን። አሁን ሪፖርታችንን ጀስት ክሬት ያደረግን ነው። እዚህ ይሄ አንድ ሪፖርት ክሬት አደረግኩ ማለት ነው። ምን የሚል ሪፖርት? አርፒቲ ሙቪ ሊስት የሚል ሌላ ደግሞ ሪፖርት አድ ላርግ። ሶስት ሪፖርቶች ስለሆነ መጨመር ያለብኝ ሶስቱን ሪፖርት አድ እናርግ። ኒው አይተም አሁንም ሪፖርት ዊዛርድ ነው የምፈልገው። አርፒቲ ሙቪ ሬንታል ሊስት አድ ዳታ ሶርስ የሚለው ይሄ ዳታ ሴት የሚለው እንትኑን አይጨምርልንም። እኛ የምንፈልገውን ሊስት አይዘልንም። ሊስት ቪው የለው። ስለዚህ ምን እናደርጋለን? የራሳችንን አዲስ ዳታ ሴት ክሬት ማድረግ እንችላለን። እዚህ ላይ መጀመሪያ ይሄ ስሙን እንስጠው ሬንታል ሊስት ዳታ ሴት ከዛ እዚህ ጋር ኒው ብዬ እንደ አዲስ ዳታ ሴት ክሬት ማድረግ እችላለሁ። ስለዚህ የተለያየ ዳታ ሴት ይኖረኛል ማለት ነው። አሁን ይሄ ኮኔክሽን ስትሪንጋችን ቅድም ክሬት ያደረገው ኮኔክሽን ስትሪንግ ነው። እኔ አሁንም ኦኬ ሪፕሌስ አድርጎታል። እሺ ኔክስት በዚህኛው መጠቀም እንችላለን፣ ችግር የለውም ያመጣልናል። እዚህ ቪው አሁን ደግሞ የምፈልገው ሬንታል ቪውን ነው የምፈልገው። እነዚህ ኮለሞች አሉት ማለት ነው። እዚህ ይሄ ሙቪ ሬንታል ሲስተም ዲቪ ዳታ ሴት 1 ብሎ ይቀጥላል። ከዛ ሙቪ ሬንታል ሊስት ዳታ ሴት ብየዋለሁ። እዚህ ላይ ሙቪ ሬንታል ሊስት የሚል ቪው ነው የሚያመጣልኝ። ኔክስት እነዚህን ኮለሞች ደግሞ እዚህ ላይ ቪው ላይ ያስቀምጣለሁ። እዚህ አሁንም ሰም የሚጠቀሙትን ካንስል እናደርጋለን። ካንስል ዛ ኔክስት። አሁን ሪፖርታችን እንደዚህ ነው የሚሆነው ማለት ነው። ኔክስት ፊኒሽ። እዚህ ሁለተኛውን ሪፖርት ሰራን ማለት ነው። የመጨረሻ አንድ ሪፖርት ይቀረናል፣ እሱን እንጨምር። ኒው አይተም ሪፖርት ዊዛርድ አርፒቲ ሙቪ ሴል ሊስት አድ እዚህ ላይ ኒው ብዬ አዲስ ዳታ ሴት ነው ክሬት የማደርገው። ይሄ ባይዘ አንድ ዳታ ሴት ክሬት አድርገን ለሶስቱም ሪፖርቶች መጠቀም እንችላለን። እየደጋገምን ስንሰራው ፋሚሊያር እንድትሆኑ ብዬ ነው። አሁን ሙቪ ሴል ሊስት የሚባል ቪው አለኝ። ፊኒሽ። ይሄ ዳታ ሴት ኔሙ ሙቪ ሴል ሊስት ዳታ ሴት ከዛ ሴል ሊስት ዳታ ሴት ነው። እነዚህ ናቸው ኮለሞቹ። ኔክስት። አሁን ይሄንን እነዚህን ኮለሞች በሙሉ ሴሌክት አድርጌ እዚህ ላይ አደርጋለሁ። አንድ በአንድ ማድረግ ከፈለጋችሁ አንድ በአንድ ማድረግ ትችላላችሁ። እናንተ በምትፈልጉት ኦርደር መደርደር ትችላላችሁ እዚህ ጋር። ኔክስት ኔክስት ፊኒሽ። አሁን ሶስት ሪፖርት ፈጠርን ማለት ነው እዚህ ላይ። ኦኬ እዚህ ሶስቱን ሪፖርቶቻችንን እዚህ ጋር ዳታ ሴት የፈጠርናቸውንም ያሳየናል። አሁን እነዚህን ሶስት ሪፖርቶች እንዴት አድርገን ለዩዘሩ በፎርም ላይ እናሳየዋለን የሚለውን ደግሞ ኔክስት ቪዲዮ ላይ እናያለን ማለት ነው። እዚህ ላይ ሪፖርቶቹን ክሬት አድርገናል። ሃው ቱ ዩዝ የሚለውን ኔክስት እናያለን። ስለዚህ ለዚህኛው ይበቃናል። እናመሰግናለን።
ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችን ስንጨምር YouTube ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን